አክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንዴት ናችሁ? ለሐሙስ ሰኔ 20 ቀን 2016 የሸገር ዕለታዊ ዜናዎቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምሯል። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። አብይም ጦራቸውም ጥብቅ ማሳሰቢያ ከተመድ ደርሷቸዋል። ዝርዝር መረጃውን ትሰማላችሁ። ህወሓት የመንግስት እግር ላይ ወድቋል። ህወሓትም በልዩ ሁኔታ ወደ 4 ኪሎ ተጋብዟል። የመፈንቅለ መንግስት ጠንሳሹ ጀነራል በቁጥጥር ስር ውሏል። ጀነራሉ ወደ ዘብጥያ ሲወርዱ የነበረው ክስተትም ዜናችን አካቶታል። በቃም ብለው ከስራ የለቀቁት ሁለት ሹማምንት እንደገና መመለሳቸው ታውቋል። ሌላኛው ትኩረታችን ነው። ከዚህ ውጭ ሌላ ያልታሰበ ጦርነት ሊፈነዳ ነው በሚል ዓለም ጭንቅ ውስጥ ገብቷል። ከወደ ቀይ ባህር የሚነፍሰውን አደገኛ የጦርነት ነጋሪት በዝርዝር የምንመለከተው ይሆናል። ሌሎችም ጉዳዮች የዜናችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ህወሓት በፖለቲካ ፓርቲ በልዩ ሁኔታ መመዝገብ እንዲችል ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ቀረበ። ምርጫ ቦርድ ጥያቄው ከፍትህ ሚኒስቴር እንደቀረበለት አረጋግጧል። ምርጫ ቦርድ ህወሓት ኃይልን መሰረት ያደረገ የአመፅ ተግባር ላይ መሳተፍን እንዳረጋገጠ በመጥቀስ የፖለቲካ ፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ነበር። ቦርዱ በወቅቱ ባስተላለፈው ውሳኔ የህወሓት ኃላፊዎች በፓርቲ ስም መንቀሳቀስ እንደማይችሉ እገዳ መጣሉም ይታወሳል። ከፕሪቶሪያው ግጭት ማቆም ስምምነት ከተፈረመ መንፈቅ በኋላ ቦርዱ ያስተላለፈው ውሳኔ እንዲነሳ ፓርቲው በደብዳቤ ጥያቄ አቅርቦ ነበር። ምርጫ ቦርድ ህወሓት ያቀረበውን የህጋዊ ሰውነት የማስመለስ ጉዳይ በህግ የተደገፈ ሆኖ አለመገኘቱን በመጥቀስ ጥያቄውን አለመቀበሉን በግንቦት 2015 በይፋ አስታውቋል። ምርጫ ቦርድ ለዚህ በማስረጃነት የጠቀሰው በ2011 የጸደቀውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ነው። በዚህ አዋጅ ለህወሓት ህጋዊ ሰውነትን ለመመለስ የሚያስችሉ ድንጋጌዎች እንደሌሉ የገለጸው ቦርዱ ፓርቲው እውቅና ሊያገኝ የሚችለው በድጋሜ የምዝገባ ጥያቄ ሲያቀርብ መሆኑን በደብዳቤው አመልክቶ እንደነበር ኢትዮጵያ ኢንሳይደር ዘግቧል። ብሔራዊ ምርጫ ቦርድ በህወሓት ጉዳይ ያነሳውን ይህን የህግ ክፍተት የሚደፍን የአዋጅ ማሻሻያ ምክር ቤቱ አጽድቋል። የአዋጅ ማሻሻያው በአመፅና በህገ ወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችል ነው። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል የአዋጅ ማሻሻያው ደንግጓል። የፍትህ ሚኒስቴር ይህንን አዋጅ መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ በደብዳቤ ጥያቄ አቅርበዋል። ከሁለት ቀን በፊት ሰኞ ሰኔ 17 2016 ለምርጫ ቦርድ የተላከው ይህ ደብዳቤ በግልባጭም ለሰላም ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለትግራይ ክልል ጊዜ አስተዳደር መላኩ ተገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን ጥያቄ በስራ ላይ ካሉ ህጎች አንጻር በመመርመር ውሳኔውን እንደሚያሳውቅ የኮሚኒኬሽን ክፍሉ ገልጿል። ከሶስት ሳምንት በፊት የጸደቀው የአዋጅ ማሻሻያ በሰላማዊና ህጋዊ አግባብ ለመንቀሳቀስ መስማማታቸውን ከሚመለከተው የመንግስት ተቋም የሚሰጠው ማረጋገጫ ያገኙ የፖለቲካ ቡድኖች ማመልከቻቸውንና አባሪ ሰነዶችን ባቀረቡ በ15 የስራ ቀናት ውስጥ ምርጫ ቦርድ ምዝገባውን ይፈጽማል ሲል ይደነግጋል። ለምርጫ ቦርድ ከሚቀርቡ ሰነዶች ውስጥ የፖለቲካ ፓርቲው ፕሮግራምና የመተዳደሪያ ደንብ ይገኝበታል። የፖለቲካ ፓርቲው ኃላፊዎች በኃላፊነት ለመስራት መስማማታቸውን የሚያስረዳ ሰነድ በፊርማቸው ተረጋግጦ መቅረብ እንዳለበት የአዋጅ ማሻሻያው በተጨማሪነት ያዛል። የፖለቲካ ፓርቲው ኃላፊዎች ስምና አድራሻም እንዲሁ በምዝገባ መስፈርትነት ተቀምጧል። ምርጫ ቦርድ በዚህ መልኩ የቀረበለትን ማመልከቻ ውድቅ የማድረግ አማራጭ በአዋጅ ማሻሻያው አልተሰጠውም። ሆኖም ቦርዱ አመልካቹን በቀጥታ ያለምንም ማጣራት የሚመዘግበው ከመሆኑ ጋር ተያይዞ በቀጣይ ክትትልና ቁጥጥር የሚደረግበት ስርዓት በማሻሻያው እንደተካተተ አዋጁ ለፓርላማ በቀረበበት ወቅት የተሰራጨው የማብራሪያ ሰነድ ያስገነዝባል። ምርጫ ቦርድ ፓርቲው በቀሪዎቹ ጊዜያት ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠት ኃላፊነትም በአዋጅ ማሻሻያው ተሰጥቶታል። ሆኖም የፖለቲካ ፓርቲው በተሰጠው ግብረ መልስ መሰረት መስተካከል የሚገባቸውን ነገሮች ካላስተካከለና ጉልህ የህግ ጥሰት የፈጸመ ከሆነ በምርጫ ቦርድ ሊሰረዝ እንደሚችል በአዋጅ ማሻሻያው ተደንግጓል። ምርጫ ቦርድ ይህን ድርጊት የፈጸመን የፖለቲካ ፓርቲ ምዝገባ እንደሚሰርዘው የተለየ አካሄድ ሳይከተል መሆኑም በአዋጅ ማሻሻያው ላይ ተመልክቷል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። የተባበሩት መንግስታት የጸጥታው ምክር ቤት ሞቃዲሾና አዲስ አበባ በሶማሌላንድ ጉዳይ የተፈጠረውን ችግር በሰላም እንዲፈቱ አሳስቧል። ምክር ቤቱ በኢትዮጵያና በሶማሌላንድ መካከል የተፈረመው ስምምነት በአፍሪካ ቀንድ የጸጥታ ስጋቶች ላይ ተጨማሪ ስጋት መፍጠሩን በመጥቀስ ስብሰባውን ካካሄደ በኋላ ኢትዮጵያ የሶማሌን ብሔራዊ አንድነትና ድንበሯን ማክበር አለባት የሚል መግለጫ ከሰሞኑ አውጥቷል። የጸጥታው ምክር ቤት በሶማሊያ የጸጥታ ጉዳይ ላይ በተወያየበት ጊዜ የሶማሊያ ተወካዮች የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው መግባታቸውን በመግለጽ ድርጊቱን ህገወጥ ሲሉ ኮንነዋል።
ኮንነዋል። በጸጥታው ምክር ቤት የሶማሊያ ተወካይ እንዳሉት የኢትዮጵያ ወታደሮች ባለፈው ሳምንት ለማንም ሳያሳውቁ ከኢትዮጵያ ተሻግረው በሶማሌ ድንበር ውስጥ አልሸባብ ላይ እርምጃ መውሰዳቸው ትክክል አይደለም በማለት ኮንነዋል። ተወካዩ የሶማሊያን አያረጋጋም ከማለታቸው በተጨማሪ ኢትዮጵያ የተመድን ቻርተር ማክበር እንዳለባትና ከሶማሌላንድ ጋር የገባችውን ስምምነት አጉል ጀብደኝነት ሚሞረንደም ኦፍ ሚስአድቬንቸር በመሆኑ በአፋጣኝ ሊፈርስ ይገባል ሲሉ ጠይቀዋል። በሰኔ ወር ከሶማሊያ ስራውን ጨርሶ ይወጣ የነበረው 4000 አፍሪካ ህብረት ሰላም አስከባሪ ኃይል በዚሁ በኢትዮጵያ ድርጊት ምክንያት እንዲዘገይ መደረጉንም ተወካዩ ገልጸዋል። በሐሰን ሼክ ማህሙድ የሚመራው የሶማሊያ መንግስት ኢትዮጵያ ከሶማሌላንድ ጋር ስምምነት መፈረሟን ተከትሎ ለረጅም ዓመታት አልሸባብን ሲዋጋ የቆየውን የኢትዮጵያን ጦር ከሶማሊያ እንዲወጣ ሲጠይቅ የቆየ ቢሆንም ባለፉት ሳምንታት ግን የአልሸባብ ጥቃቶች ማየላቸውን ተከትሎ የሰላም አስከባሪው ኃይል እንዳይወጣ ዳግም ጠይቋል። ለአስርታት በሶማሊያ የቆየውን ከኢትዮጵያ፣ ብሩንዲ፣ ኡጋንዳ፣ ኬንያና ጅቡቲ የተውጣጣው ሰላም አስከባሪ ኃይል በፈረንጆቹ 2024 መጨረሻ ተጠናቆ ከሶማሊያ እንዲወጣ ቀድሞ የተወሰነ ቢሆንም የሶማሊያ ጦር ብቻውን አልሸባብን መቋቋም አይችልም የሚለው ግምገማ እያየለ መጥቷል። ከቅርብ ወራት ወዲህ የተደረጉ ከፍ ያሉ የአልሸባብ ጥቃቶች የሐሰን ሼክን መንግስት ስጋት ላይ ከመጣል ባለፈ የቀንዱን ሀገሮች የስጋት መጠንም ከፍ አድርጓል። በተለይም አልሸባብ ከየመን የሁቲ የስጋት መጠንን ከፍ አድርጓል። በዕለቱ ወደ ተሰሙ ሌሎች ወቅታዊ ጉዳዮች እናምራችሁ። የኢትዮጵያ መንግስት እኛም ማጥቃት አስቧል። ዲያስፖራው በተለያዩ ክፍላት ዓለማት የሚኖሩና የኢትዮጵያ ዲያስፖራ ማህበራት የንብረት ማስመለስ ረቂቅ አዋጁን በብርቱ ተቃውመውታል። ከሰሞኑ ለኢትዮጵያ ህዝብ እንደራሴዎች ምክር ቤት የቀረበው ረቂቅ አዋጅ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ህጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ መውጣቱ ይታወሳል። ይህንን አዋጅ እንደሚቃወሙ በአውሮፓ፣ በደቡብ አፍሪካ፣ በመካከለኛው ምስራቅ እንዲሁም በአሜሪካና በተለያዩ ክፍላት ዓለማት የሚኖሩ ዲያስፖራዎች ይፋ አድርገዋል። በደቡብ አፍሪካ የኢትዮጵያ ዲያስፖራ ማህበር ከፍተኛ አመራር ረቂቅ አዋጁ ህግ ሆኖ ቢጸድቅ እንኳን ወደፊት የሚያስከትለው ሌላ ቀውስ ይኖራል ሲሉ ማስጠንቀቂያ ዘል ተቃውሞ ማሰማታቸውን አሻም ቲቪ ዘግቧል። እንደ ማህበሩ ገለጻ መንግስት በድንገት ይህን ማድረጉ በተለይም እኛም በውጭ የምንገኘውን አይደግፉኝም ብሎ የሚያስባቸውን ማህበረሰብ ለማጥቃት ነው የሚል ግምት አላቸው። በኢየሩሳሌም ከተማ የኢትዮጵያና ትውልደ ኢትዮጵያውያን ማህበረሰብ ከሰሞኑ በነበራቸው ውይይት አብዛኛው የንብረት ማስመለስ ረቂቅ አዋጅ በተመለከተ ያላቸው አስተያየት ከንብረት በፊት ሀገር መዳን አለበት የሚል አቋም አላቸው ሲሉ የማህበሩ ሰብሳቢ ንጉሴ ሞላ አስረድተዋል። በተጨማሪም አገር በሰላምና ደህንነት አጣብቂኝ በገባችበት በዚህ ወቅት እንዲህ አይነት አሳሪ ህግ የሚወጣበት ወቅት አይደለም የሚል አቋምና አስተያየት እንዳላቸው ተናግረዋል። ትላንት አመሻሹ መንግስት በንብረት ማስመለስ ረቂቅ አዋጅን ተከትሎ የተሰነዘረበትን ተቃውሞ በመከላከል መግለጫ ሰጥቶም ነበር። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በዝግጅት ሂደት ላይ ጉዳዮችን ከሀገራዊ እውነታና አውድ ጋር ለማጣጣም ተሞክሯል በማለት ከህግ አካላት ጋር በመቀናጀት የሚሰራበትን ስርዓትም ለመዘርጋት መሞከሩን አስገንዝበዋል። በአዋጁ መሰረት መንግስት ምንጩ ያልታወቀ ሀብት ይዟል ብሎ የሚጠረጥረውን ማንኛውንም አካል ጉዳይ የሚታየው በፍትሐ ብሔር ጉዳዮች እንጂ በወንጀል ህግ አለመሆኑ ሚኒስትሩ አስረድተዋል። ዜናችን ቀጥሏል። በቃም ብለው ከስራ የለቀቁት ሁለት ሹማምንት እንደገና መመለሳቸው ታውቋል። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝደንት ዶክተር ጸጋይ ብርሃንና ምክትላቸው አቶ ገብረ አምላክ የእብዩ ከኃላፊነት ለመልቀቅ ያቀረቡትን ጥያቄ በመተው በአመራርነት ለመቀጠል መወሰናቸው ታውቋል። ሁለቱ አመራሮች ከቀናት በፊት ያቀረቡትን ጥያቄ ያነሱት ትላንት ከትግራይ ክልል ጊዜ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ጋር ባደረጉት ንግግር ለጥያቄዎቻቸው ምላሽ በማግኘታቸው እንደሆነ የጠቅላይ ፍርድ ቤቱ የህዝብ ግንኙነት ዳይሬክተር አቶ መለስ አሸብር ተናግረዋል። በተያያዘው ዓመት መጀመሪያ ላይ ትግራይ ክልል ፍርድ ቤቶች እንዲመሩ የተሾሙት ሁለቱ አመራሮች ከስልጣን ለመልቀቅ መወሰናቸውን ያስታወቁት ሰኞ ዕለት ለጌታቸው ረዳ በጻፉት ደብዳቤ ነበር። የጠቅላይ ፍርድ ቤቱ ፕሬዝደንትና ምክትላቸው እዚህ ውሳኔ ላይ የደረሱት የተሰጠንን ከባድ ኃላፊነትና ተልእኮ አንግበን በአመራርነት ለመቀጠልና የጀመርነውን የለውጥ አቅጣጫ ለማሳካት የሚያስችል ሁኔታ ማግኘት አልቻልንም በሚል ነበር። አመራሮቹ የመልቀቂያ ጥያቄያቸው ምላሽ እስከሚያገኝ ድረስ በስራ ላይ እንደሚቆዩ በደብዳቤው ላይ ጠቅሰው ነበር። ይህ ጥያቄ ከሁለት ቀናት በኋላ በትላንትናው ዕለት የክልሉ ጊዜ አስተዳደር ፕሬዝደንትና ሁለቱ አመራሮች በክልሉ ጠቅላይ ፍርድ ቤት ውይይት ማድረጋቸውን የህዝብ ግንኙነት ዳይሬክተሩ አቶ መልስ መናገራቸውን ቢቢሲ ዘግቧል። የትግራይ ክልል ጠቅላይ ፍርድ ቤት ከውይይቱ በኋላ ባወጣው መግለጫ የተደረገው ንግግር በሁለቱ አመራሮች የመልቀቂያ ጥያቄ እንዲሁም መላው የፍርድ ቤት ማህበረሰብ ባነሳቸው ጥያቄዎች ላይ ያተኮረ እንደነበር አስታውቀዋል። ውይይቱ ፍርድ ቤት ሶስተኛ የመንግስት አካል በመሆኑ የሚገባውን እውቅና ክብደትና ክብር በመስጠት የተከናወነ እንደሆነ በመግለጫው ላይ ተጠቅሷል። መንግስታዊ ትኩረትና ድጋፍ ያስፈልጋቸዋል ተብሎ በታመነባቸው ጥያቄዎች ላይ በተደረገው በ
በዚህ ውይይት በዳኞች አስተዳደር ጉባኤ የተወሰኑ ህጋዊ ውሳኔዎችና የተለዩ ቀጣይ አቅጣጫዎች ተቀባይነት እንዳገኙ በመግለጫው ላይ ሰፍሯል። የጠቅላይ ፍርድ ቤቱ ህዝብ ግንኙነት ዳይሬክተር አቶ መልስ እንዳስረዱት የክልሉ የዳኞች አስተዳደር ጉባኤ ከዚህ ቀደም ውሳኔ ከሰጠባቸው ጉዳዮች ውስጥ አንዱ ከጥቅማ ጥቅም ጋር የሚገናኝ ነው። ይህንን ጉዳይ በተመለከተ ጥናት ተደርጎ እንደነበረም ጠቅሰዋል። በትላንት ውይይቱ ላይ በዳኞች አስተዳደር ጉባኤ የተወሰኑ ውሳኔዎች ህጋዊነታቸውን ጠብቀው እንደሚሄዱ ከስምምነት ላይ መደረሱን አብራርተዋል። እንዲሁም ለዓመታት እየተንከባለሉ የመጡ የዳኞች፣ የሬጅስትራሮች፣ ሲቪል ሰራተኞችና የጉባኤ ተሿሚዎች ጥያቄዎችም ቀስ በቀስ እንደሚፈቷቸው ጭምር በጊዜያዊ መስተዳድሩ ፕሬዚደንት ቃል የተገባበት ሂደት ነው ያሉም ሲሆን ከስምምነት ላይ የተደረሰበት ሌላ ጉዳይ ጠቅሰዋል። የጠቅላይ ፍርድ ቤት ፕሬዚደንትና ምክትላቸው ከኃላፊነት ስልጣን ለመልቀቅ እንደ ምክንያት ያቀረቧቸው ጥያቄዎችን በተመለከተ በውይይቱ መተማመን ላይ እንደተደረሰ ጠቅላይ ፍርድ ቤቱ ያወጣው መግለጫ ያስረዳል። መግለጫው ከአመራሮቹ ጥያቄዎች ውስጥ አንዳንዶቹ መልስ ስላገኙ ሌሎቹን በሂደት መልስ እንደሚያገኙ በመረዳት ስራ የመልቀቅ ጥያቄው ቀርቶ አመራሩ በስልጣን ላይ እንዲቀጥል መግባባት ላይ ተደርሷል ሲል የጠቅላይ ፍርድ ቤቱ አመራሮች ከስልጣን ለመልቀቅ የደረሱትን ውሳኔ መቀየራቸውን ገልጿል። የዕለተ ሐሙስ የሽግግር ታይም ስለታይ ዜናዎቻችን ቀጥለዋል። በዕለት ወደ ተሰሙ ዓለም አቀፍ ጉዳዮች እናምራ። እስራኤል ጎረቤቷን ሊባኖስን ወደ ድንጋይ ዘመን ልትመልሳት እንደምትችል አስጠንቅቃለች። ቱርክ ከሊባኖስ ጎን ቆማለሁ ስትል ብቅ ብላለች። ዝርዝሩን እንመለስበታለን። በአሜሪካ ጉብኝት እያደረጉ የሚገኙት የሀገሪቱ መከላከያ ሚኒስትር ዮቭ ጋላንት እስራኤል ከሊባኖስ ጋር ጦርነት ውስጥ መግባት እንደማትፈልግ ተናግሯል። ጦርነቱን አንፈልገውም፣ ይሁን እንጂ በማንኛውም መንገድ ምላሽ ለመስጠት ዝግጁ ነን። ሂዝቦላህም ጦርነቱን ቢጀምር በሊባኖስ ላይ የሚደርሰው ከባድ ኪሳራ ጠንቅቆ ያውቃል ነው ያሉት። የአሜሪካ መከላከያ ሚኒስትሩ በበኩላቸው ከሂዝቦላህ ጋር የሚደረግ ጦርነት በመካከለኛው ምስራቅ ከባድ ቀውስ እንደሚያስከትል ነው ለጋላንት የነገሯቸው። በጋዛው ጦርነት የእስራኤል ሁነኛ አጋር መሆኗን ያሳየችው አሜሪካ የሊባኖስና እስራኤል ውጥረት በዲፕሎማሲያዊ ንግግር እንዲፈታ ጥሪ ማቅረቧን ፍራንስ 24 አስነብቧል። ጀርመንና ካናዳ በሊባኖስ የሚኖሩ ዜጎቻቸውን ሀገሪቱን ለቀው እንዲወጡ የመከሩም ሲሆን ውጥረቱን የሚያረግብ ንግግር እንዲጀመር ጠይቀዋል። የመንግስታቱ ድርጅት የሰብአዊ ድጋፍ አስተባባሪ ማርቲን ግሪቭስ ከጄኔቭ በሰጡት መግለጫ ሊባኖስ ላይ የሚጀመር ጦርነት ወደ ሶሪያና ሌሎች ሀገራት ሊስፋፋ እንደሚችል አስጠንቅቀዋል። የሊባኖስ ብሔራዊ ዜና ወኪል እስራኤል በትላንትናው ዕለት ብቻ 10 የአየር ጥቃቶችን መፈጸሟን ዘግቧል። ሂዝቦላ በአንጻሩ በእስራኤል የድንበር ከተሞች በሚገኙ ወታደራዊ ጣቢያዎች ላይ በ24 ሰዓት ውስጥ 6 ጥቃቶችን መፈጸሙን ነው ያስታወቀው። የቡድኑ መሪ ሐሰን ናስረላ ጠላቶቻችን ለከባድ ጊዜ በሚመጥን ደረጃ ያደረግነውን ዝግጅት ያውቁታል፣ የድሮንና ሮኬት ጥቃቶችን ሊቋቋሙት አይችሉም ነበር ያሉት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ መጠነ ሰፊው ዘመቻ እየቀነሰ መሄዱን ካሳወቁ በኋላ 10ኛ ወሩን ሊይዝ የተቃረበው ጦርነት መቀዛቀዙ እየተነገረ ነው። እስራኤል ከጋዛ የምታስወጣቸውን ወታደሮቿን ወደ ሊባኖስ ድንበር እንደምታሰማራ ኔታንያሁ መናገራቸው ይታወሳል። ይህ በእንዲህ እንዳለ እስራኤል ምዕራባውያንን ተማምና ጦርነቱን የምታሰፋ ከሆነ ቱርክ ሊባኖስን ለመደገፍ ትገደዳለች ሲሉ የተርኪ ፕሬዚደንት ጣይብ ኤርዶሃን አሳስበዋል። ከዚህ ውጭ በቦሊቪያ የተደረገው የመፈንቅለ መንግስት ሙሉ በሙሉ በቁጥጥር ስር መዋሉን የሀገሪቱ ፕሬዚደንት አስታውቀዋል። የሀገሪቱ ጦር አዛዥ ጄኔራል ሁዋን ጆሴ ዙኒጋ የዲሞክራሲ ግንባታ ለውጥ ያስፈልጋል በሚል በዋና ከተማዋ ላፓዝ በሚገኝ ቤተ መንግስት ወታደሮቻቸውን አስከትለው መፈንቅለ መንግስት ለማድረግ ሙከራ አድርገዋል። ጦሩ ከቤተ መንግስት ባለፈ ቁልፍ መንግስታዊ መስሪያ ቤቶችን በሚገኙበት ሞርሌ አደባባይ ትልልቅ ወታደራዊ ተሽከርካሪዎችን በማሰማራት ለመቆጣጠር ጥረት አድርገዋል። የሀገሪቱ ፕሬዚደንት ሉዊስ አርሴ ቦሊቪያውያን መንግስታቸውን ከጥቃት እንዲከላከሉ ጥሪ ማድረጋቸውን ተከትሎ በመቶዎች የሚቆጠሩ ዜጎች የሀገሪቱን ሰንደቅ ዓላማ ይዘው ወደ ቤተ መንግስት ሲተሙ ታይተዋል። የመፈንቅለ መንግስቱ መሪ ጄኔራል ዙኒጋ በፖሊስ ቁጥጥር ስር በዋሉበት ወቅት እናት ሀገራችንን ድጋሜ እናድሳታለን ሲሉ ተደምጠዋል። በቅርብ ወራት በቀድሞ የሀገሪቱ ፕሬዚደንት ኢቮ ሞራሌስ እና በአሁኑ ፕሬዚደንት ሉዊስ አርሴ መካከል ፓርቲውን በበላይነት ለመቆጣጠር የሚደረገው ፉክክር በከረረበት አጋጣሚ የተደረገው የመንግስት መገልበጥ ሙከራ በርካቶችን ተጠርጣሪ አድርጓል። ሙከራውን ያወገዙት የቀድሞ የሀገሪቱ ፕሬዚደንት ኢቮ ሞራሌስ በበኩላቸው የዲሞክራሲ ሂደትን የሚያስተጓጉል እኩይ ድርጊት ሲሉ ድርጊቱን ኮንነውታል። በተጨማሪም ደጋፊዎቻቸው አደባባይ ወጥተው የመፈንቅለ መንግስት ሙከራውን እንዲቃወሙ ጥሪ አድርገዋል። በ2005 ስልጣን ላይ የነበሩት የሀገሪቱ የቀድሞ ፕሬዚደንት ኢቮ ሞራሌስ በላቲን አሜሪካ ሀገር የተሻለ ፖለቲካዊ መረጋጋት እንዲመጣ ያስቻሉ መሪ ናቸው ይባልላቸዋል። በ2019 የሀገሪቱ ጦር ፕሬዚደንቱ በምርጫ ጣልቃ ሊገቡ ሲሉ ደርሽባቸዋለሁ በሚል በኃይል ከስልጣን እንዳወረዳቸው ይታወሳል። በ2019 ምርጫ ደግሞ ወደ ኃላፊነት የመጡት የአሁኑ ፕሬዚደንት ሉዊስ አርሴ ሶሻሊስታዊ አስተዳደራቸውን በቦሊቪያውያን ዘንድ ተቀባይነት ባይኖረውም ዜጎች የወታደራዊ አገዛዝ ተመልሶ መምጣትን አይፈልጉም። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሰበር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።